እንግዲህ መቅዲ ነች አዩ ላይ አዩ ባል ጋር የተልከሰከሰችው። በርቺ፣ እንደዚህ አይነት ትዳር መሀል መግባት ጥሩ ነው። እሺ እና አይ ማለት ሌላ እንደዚህ የሚሰራ ሰው ካለ ፕራንክ የሚሰራ ባለትዳር የሆነ ካለ አገናኝሻለሁ። እኛ ነገር ስለሆነ ሰው እንዴት እንደዚህ ታደርጋላችሁ አይነት ነገር ያው ከፍቱ አይጠፋም ስድቡ ማለት ነው። አዎ። ስለዚህ ያው ፕራንክ እንግዲህ ልትረዱ ሞክሩ ተመልካቾቻችን። ሰላም ሰላም ሰላም፣ ውድ የአብሪኮ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ሰሞኑን ተጠፋፍተናል፣ በጣም በጣም የምር ተጠፋፍተናል። እውነት ለመናገር ትንሽ በዓል ስለሆነ ነው። በዚሁ አጋጣሚ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለፋሲካ በዓል በሰላም አደረሳችሁ። ያው ከዚህ በኋላ ሁለት ቀን ሶስት ቀን ነው የሚቀረው ሶስት ቀን ነው የሚቀረው ፋሲካ እንኳን አደረሳችሁ ማለት እፈልጋለሁ። ውድ ቤተሰቦቻችን በዓሉ የሰላም የፍቅር የደስታ እንዲሆንላችሁ ታላቅ ምኞቴ ነው። ውድ ቤተሰቦቼ ዛሬ እንግዲህ ከመቅዲን ላገኛት ነው። መቅዲ ማለት እዚህ ጋር የምታያት ባለፈው የረበሸችው ልጅ ለማለት ይከብዳል። ያው አዩን ፕራንክ እንድንሰራ ዋና ተዋናይ ሆና የሰራችው ነች። እንግዲህ እሷ እየመጣች ነው። የሆነ ፕራንክ ልሰራ ታስቤ ነበር፣ ቦታ አጣው። ዛሬ ከዚህ በኋላም ያው አልፎ አልፎ ቪዲዮዎችን እንሰራለን ብዬ አስባለሁ። እናንተ ስለሰጣችሁ ሀሳብ አስተያየት ከልብ ነው እናመሰግነው። ስድቧንም ጨምሮ ስድቧ በእውነቱ እኔ አንገቴን ያቀረቀርኩባት። በስማም ግን እናንተ ምን ሆናችሁ ነው ግን የምትሳደቡት? የምር አረ ደስ አይልም እንዴ? ቀለል ቀለል ያለ ስድብ ቢያንስ የለም እንዴ? ረ በስማ እንትን የሚመዘምዝ ስድብ እኮ ነው የምትሳደቡት። ደስ አይልም የምር። ስደቡኝ ግን ምንድን ነው ቀለል አርጉታ እንዴ? ምንድን ነው የሚያጋድል ስድብ የምትሳደቡት? የምር እኔ አልቻልኩም እንዴ። ለማንኛውም ይሁን አልፏል፣ ጀስት አልፏል። ይቅርታ ስለሰደብኩ ምናምን ያላችሁም አላችሁ፣ ችግር የለውም። በቃ እኔ ቂም አልይዝም፣ ቂም መያዝ ምን ይሰራል ብላችሁ ነው። እና ለማንኛውም እስኪ ከእሷ ጋር ደግሞ ትንሽ አስደነግጣት አለው። መቅዲን የሆነ አይዲያ አለኝ፣ በሱ አስደነግጣት አለው። በዛውም ላስተዋውቃችሁ ነው። ስለዚህ እሷ እስክትመጣ አብረን እንቆያለን። እናንተ ለቤቴ አዲስ ከሆናችሁ ስለምንድን ነው ሰብስክራይብ የምትለዋል? እሷን ነገር እማትነኳት ንኳት፣ ምንም እኮ የምታስፈራ ነገር አይደለችም። ሼርም አድርጉ። መልካም ቆይታ። ቡም። ሰላም ውድ የአብሪኮ ቤተሰቦች እንደምን አላችሁ? አለን፣ እኛ በጣም ደህና ነን። ዛሬ እንግዲህ ከመቅዲ ጋር ተከስተናል። ይዣት መጥቻለሁ። እንግዲህ መቅዲ ነች አዩ ላይ አዩ ባል ጋር የተልከሰከሰችው። ምን እየሆንክ ነው? ደስ ይላል። እና ዛሬ ያው እስኪ ጠይቃታለሁ መቅዲን። እና በጣም ያው ጥፋት አጥፍታ ይቅርታ ብላለች። ብዙ ጥያቄዎች አሏት። አይቻልም ጥያቄ መጠየቅ አይቻልም? ለምን? ያው ትንሽ አጠራጠር ያለ ጥያቄ ጠይቄ። ኦኬ፣ እሺ፣ አጠራጠር ያለ ጥያቄ ጠይቅሻለሁ። ያው ብዙዎች እንግዲህ ኮመንት ላይ በአንቺና በእኔ ነው፣ በተለይ በእኔ እኔን ያልሰደበ ውይ፣ አረ ተው፣ አይገኝም። የምር የሀገር መዓት ሰው 500 አንድ ቪዲዮ ላይ 500 ምናምን ኮመንት አለ። ኦልሞስት 400 የእኔ ነው፣ 50 ደግሞ ጥሩ ጎን የጻፈ ነው፣ እኔንም ያልደገፈ አዩንም ያልደገፈ 50 ያንቺ ነው፣ ያንቺና የቡዜ ማለት ነው። እና እስኪ ተዋወቂያቸው። ለማንኛውም በእኔ ቻናል አዲስ ስለሆንሽ ተዋወቂያቸውና ስለነበረው ነገር ይቅርታ መጠየቅ ካለብሽ ይቅርታ በያቸው። ስቲል ነው ማለት ነው፣ እንደ ተቀየሙሽ ናቸው የእኔ ቤተሰቦች።
አንቺ ግን እንደዚህ አይደረግም። የምር እንዴ? ምን ሆነሽ ነው? ነውር ነው፣ ነውር ነው። እሺ ሰላም። እሺ ሰላም ቤተሰቦቻችን፣ መቅድ ይባላለሁ። መቼም ታቆኛላችሁ እና ያው እኔ ምንም ልለው ነገር የለም። ያው ፕራንኩን አይታችሁታል። ብዙ አስተያየት ነበራችሁ፣ ተቀብለናል። ያው እንግዲህ ግን አስተያየቱን ስታዩ ማለት ያው አዲስ ከመሆንሽ አንጻር ብዙ ልጆች ዩቲዩብ ላይም ቲክቶክ ላይም የሆነ በአዲስ ሆነው ሲሰሩ ማለት ነው ያው ዩቲዩብ ላይ ስድብ አለ። በቃ ስድብ የሚደግፍሽም እንዳለ ሆኖ የሚቃረንሽም ስላለ ስድቦች አሉና ያው ብዙ ስድቦች መጥተዋል። እኔ እንኳን ስለለመድኩት ኖርማል ነው። ምን ተሰማሽ? የምር አይ በቃ ምን ተሰማሽ? ያው እኔ ውሸት ነው እንደተባለ ቪዲዮውን ተመልካች ያው ብዙ እንትኖች አሉ፣ ኮመንቶች፣ ስድብም አለ ምናምን እና ምን ተሰማሽ ስታነቢያቸው ምናምን? ያው እኔ ፕራንክ ነው ሲባል ህዝቡ የሚረጋጋ ወይም ደግሞ ስድብ ምናምን የሚያቆም ነበር የመሰለኝ፣ ግን ያው እነሱ በዛው ነው የቀጠሉት። አልመሰላቸውም ሁላ ሁለተኛው ቪዲዮ አው አልመሰላቸውም፣ የምር አልመሰላቸውም። ብቻ እንግዲህ ይረዱናል ብዬ አስባለሁ። ብዙም ያው ትንሽ ቢከፋኝም ብዙም ያው ከሰው የሚጠበቅ ነገር ነው። እኔም ብሆን በዛ ሰዓት ምለው ነገር ስለሚኖር ብዙም አይደለም ኖርማል ነኝ። አዎ እና ደግሞ የሰራሽው ትወና በጣም ሙያውን ማለት የሚያውቁ ማለት ነው ትወና ምናምን የሚያውቁ ልጆች በጣም ጎበዝ እንደሆንሽ ነግረውሻል። እና በርቺ። እንደዚህ አይነት ትዳር መሀል መግባት ጥሩ ነው። እሺ እና አይ ማለት ሌላ እንደዚህ የሚሰራ ሰው ካለ ፕራንክ የሚሰራ ባለትዳር የሆነ ካለ አገናኝሻለሁ። እኔም ብቻ ግን ፕራንኩ ደስ ይል ነበረ። በአንድ ጎኑ ደግሞ ትንሽ አሳዝኖናል፣ አስደብሮናል። እውነት ለመናገር ደንግጠናል። አዎ በጣም እንደዛ ስትሆን እኔ አላቅም። ብቻ ብዙ ከደስ ከሚለው ይበልጥ ሀዘኑ ይበልጣል። እና ብቻ እንደዚህ አይነት ፕራንክ እንዳንቀልድ አድርጋናለች። ብቻ ድሮ ይቅርታ ይቅርታ እንጠይቃለን አድርጋልናለች። እንግዲህ እና ያው ማለት ይቅርታ መቀበሏ በጣም ደስ ብሎ ነው እውነት ለመናገር፣ ምክንያቱም እኔም ተናግሬዋለሁ። በእርግጥ በጣም እሱም ከፍቶ ስለነበረ ቡዜ ይጨንቃል፣ በበዓልም ስለሆነ ምናምን ያው ይጨንቃል ትንሽ ማለት ነው። እና በቃ አዩ ከዚህ በኋላ የምታስጠጋሽ አይመስለኝም። አንቺ ምንም ማድረግ አልችልም። ምን እንግዲህ አረ አሁን ማኖር ማኖር አለች እኮ ይቅርታ ጠይቀናታል። ተስማምታለች፣ ፕራንክ እንደሆነ ተረድታለች ምናምን። ብቻ ከዚህ በኋላ እንደውም በደንብ እኔና እሷ እንቀራረባለን ብዬ አስባለሁ። ግን አንዳንዴ እኛ ሀገርና ሌላ ሀገር ላይ ፕራንክ ሲሰራ ማለት ነው የፕራንክ ሀሳብ የማይገባው ሰው አለ። በነገራችሁ ላይ ቁም ነገር የምር አሁን በዚህ ጉዳይ አንቺ ምን ትያለሽ? ለምሳሌ ፕራንክ ነው እየተባለ ሰው ፕራንክ ነው ተባለ አይደል? ለምሳሌ በሁለተኛው ቪዲዮም እየሰደቡን ነበር። የምር እኔ በጣም ተናደድኩ። ከዛ በኋላ እኔ ብዙ ጊዜ በራሴም ቻናል ይቅርታ አልኩ፣ እሷም ጋር ሂደን ይቅርታልን፣ በቃ ሽማግሌ ልከን ምናምን ሁሉ ፒስ ሆነ። በቃ ከዛ በኋላ ነገር ራሱ የሚቆሰቁስ ሰው አለ፣ የሆነ የሚያባብስ ሰው አለ። እመቤቴን እና ምንድን ነው አንቺ የምትይው? ያው እኔ እኮ በህዝቡም አትፈርድም፣ ምክንያቱም ኖርማል ሪሽን ሰው የሚያደርገው ነገር ነው። ይሄ እኮ እውነተኛ ታሪክ በቃ አይደለ? ስለዛ እኮ ነው ሰው እንደዚህ አይነት ሀሳብ የሚሰጠው። ትክክለኛ ነገር ስለሆነ ሰው እንዴት እንደዚህ ታደርጋላችሁ አይነት ነገር ያው ከፍቱ አይጠፋም ስድቡ ማለት ነው። አዎ ስለዚህ ያው ፕራንክ እንግዲህ ልትረዱ ሞክሩ ተመልካቾቻችን። ብቻ ብትረዱን ደስ ይለናል። አይ ለመሰለሽ ከዚህ የከፋ ሌላ ፕራንክ እኮ ልንሰራ ስለምንችል ከምሬ ነው። አዎ እንሰራለን። እኔ በዚች እንደዚህ እኔ ስትሮንግ የሆነ አይዲያ ነው የማመጣው ባይ ዘ ወይ እና ይህን እንኳን አይዲያ ብላ አትሰበው አትኙ። ይህ በጣም መጥፎ ነው እውነት ለመናገር። አይ ከባድ ነው፣ ያው ከባድ ነው በጣም ማለት ነው እንደዚህ አይነት ፕራንክ። ግን ተቀብለናል፣ ያላችሁን ሀሳብ አስተያየት ምናምን ተቀብለን ይቅርታ ጠይቀናል። በቃ ይቅርታ አልኩ፣ እሷም ይቅርታ ጠይቃለች። አሁንም ቢሆን በእኔ ቻናል ይቅርታ እየጠየቀች ነው። ስለዚህ መጀመሪያ ግን እኔ የምናገረው እዚህ ጋር ፕራንክ ተብሎ ሲሰራ አይዲያ ማለት ነው
የፕራንክ አይዲያ ሊገባችሁ ይገባል። የምሬን ነው። ፕራንክ ማለት በውሸት ሰውን ማስደንገጥ ወይም ደግሞ ያልሆነውን ሆነ ማለት ነው። ጀስት ያ ደግሞ ያዝና ለመዝናኛ የሚሰራ ነገር ነው፣ መዝናኛ ነው፣ አለቀ። ስለዚህ ፕራንክ ነው እየተባለ በትዳር መሀል አትግባ በምና ብዙ ነገር ተባለ። በዚች ተራ አይዲያ እነሱ የሚለያዩ ሰዎች አይደሉም፣ ብዙ ነገር አሳልፈዋል። ስንት አመት ኑሮው ነው አሁን እዚህ ላይ የደረሱ ደስ የሚሉ ባልና ሚስቶች ናቸው እነሱ። ስለዚህ በዚህ በቀላል ነገር ባይዘው ወይ ቀላል ነው፣ ይሄ የውሸት ነው፣ የውሸት ነገር ስለሆነ እሷ የምትለውን ሪያክት ለማየት ምን ትላለች የሚለውን ለማየት ነበር እንጂ እኛ የምር አስመስሎ ሰው እንደዛ በጣም የሚያስጠላ ኮመንት ሁሉ የሚጽፍ ስለነበረ እንግዲህ በዚህ በኩል ብታዩት ማለት ፕራንክ ማለት አይዲያው በዛ መንገድ ብታዩት ደስ ይለኛል። እና ከዚህ በኋላ ያው እኔና መቅዲ ደግሞ በደንብ እንደተተዋወቋትም ነው ዛሬ በደንብ የመጣ ነው፣ በቪዲዮ የመጣ ነው። እኔና መቅዲ ያው እንሰራለን ቪዲዮዎችን፣ ሁሌም ባይሆን አልፎ አልፎ ልንሰራ አስበናል። እና ያላችሁን ሀሳብ አስተያየት አስቀምጡልን። በቆንጆ ቆንጆ አይዲያዎች እንመጣለን። የራሳችሁን ሀሳብ አስተያየት አስቀምጡ። ያው አልሰነበታችሁም፣ ከዚህ በኋላ ብዙ ጊዜ እንመጣለን፣ እንሰራለን ብዬ አስባለሁ። ብዙ ቪዲዮዎች ተመልሳችሁ ታገኙናላችሁ ምናምን። እናመሰግናለን። ምጣትኛው በጣም ደስ የሚለኝ ባህሪዋ የሆነ ነገር ስትናገር ከት ነው በቃ የሆነ በቃ ተናገሬ 10 ሰከንድ አሁን 10 ሰከንድ ነው ያወራችሁ። ለጥጬ 20 አረጋለሁ፣ ችግር የለውም። ለማንኛውም በደንብ ላስተዋውቅሽ ብዬ ነው። አንቺ ታውቀውኛል። ለማንኛውም እንግዲህ ቅድም እንደተናገርኩት በአዳዲስ ቪዲዮዎች እንመጣለን እኔና መቅዲ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። መልካም ጊዜ ይሁንላችሁ። ሰላም።